kedus, kedus, kedus. አሸናፊ እግዚአብሔር ትርግላቸው በሰማ የሚኖር እናንተ ደስ ልንሰኝ ይገባል ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ምን አለኝ ደስ አለኝ ደስ አለኝ እና ደስታ ነው አንዱ የቅዱሳን ሀብት ደስታ ነው በመከራ ውስጥ ሁሉ ምን ማለት ደስ መሰኘት ለምንድን ነው የምንደሰተው ለምንድን ነው የምንደሰተው የእግዚአብሔር ቃል የሚነግረንን እነግራቸዋለሁ ለምንድን ነው የምንደሰተው የመጀመሪያው የምንደሰተው ይሄን እናገርና አጭር ረፍት እናደርጋለን አንዴ ተነስተን እንዘምራለን ነገር ግን የመጀመሪያውን እናገር የምንደሰተው እግዚአብሔር ዙፋኑ ላይ ስላለ ነው እግዚአብሔር ዙፋኑ ላይ ስላለ ነው እግዚአብሔር በዙፋኑ ላይ ነው ማለት አንዳንድ ጊዜ በዙሪያችን የሚሆነውን ነገር ስናይ በኑሯችን የሚከናወነውን ነገር ስናይ ሁሉ ነገር ከቁጥጥር ውጪ የሆነ ይመስለናል ነገሮች ሁሉ በቃ የማንደርስባቸው ማንም መሪ የሌለ በዚህ ዓለም ላይ ማንም ኑሯችንን የሚመለከት እንደሌለ አድርገን እናስባለን ነገር ግን አንድ ነገር ልንገራችሁ በዚህ ሰዓት ህይወታችን ምንም ይሁን ምን ኑሯችን ምንም ይሁን ምን አንድ ታላቅ የደስታ ምስጢር ልንገራችሁ እግዚአብሔር በዙፋኑ ላይ ነው ስሙ ይክበር ይመስገን ያይቆም ምን ማን ነው እንባቆም ምን እንደሚልንገራችሁ እንባቆም ራፍ 2 ቁጥር 20 ላይ እግዚአብሔር ግን በተቀደሰ መቅደሱ አለ ምድርም ሁሉ በፊቱ ዝም ትበል እንባቆም አለ ምክንያት አይደለም ይሄንን የተናገረው እንባቆም ይሄንን የተናገረበት ምክንያት የሚገርማችሁ ነገር ጥያቄ ያደረበት ምክንያቱም አገሩ ችግር ላይ ወድቃ ነበር እግዚአብሔር ሆይ ዝም የምትለው ለምንድነው? እስከመቼ ነው ይሄንን ነገር የምታየው? እስከመቼ ድረስ ነው ይሄንን ዝም ብለህ የምትመለከተው? ያለ እግዚአብሔርን ይናገረው ነበር። እግዚአብሔር አምላክ መልስ ሰጠው ለጥያቄው። ምን ነበር ያለው እግዚአብሔር? አይዘገይም። ሁሉ ነገር ይፈጸማል። እኔ አልዘገይም። እመጣለሁ። የሕይወትህን እንቆቅልሽ እፈታለሁ። ይሄንን ጻፈው አለው። ይሄንን አስቀምጠው አይዘገይም በላለው እና እንባቆም መጨረሻ ላይ ገባው ለካስ እግዚአብሔር ሁሉን የሚቆጣጥር አምላክ እንደሆነ ተገነዘበ ስለዚህ ምን እንዳለ ታውቃላችሁ እግዚአብሔር ግን በተቀደሰ መቅደሱ አለ ምድርም ሁሉ በፊቱ ዝም ትበል ብዙ የምንናገረው ስለ ኑሯችን ስለ ህይወታችን ስለ ትዳራችን ስለ ስራችን ስለ ምንጨነቅበት ነገር ብዙ የምናወራው እግዚአብሔር በዙፋኑ ላይ እንዳለ ስለምንዘነጋ ነው ነገር ግን እግዚአብሔር እንዳለ ስንረዳ ግን ነገሮች ሁሉ ይቀየራሉ ትንቢተ ዕንባቆም ምዕራፍ 1 እና ምዕራፍ 2ን ብታዩ የሮሮ ክፍል ነው የምታገኙት ነገር ግን ትንቢተ ዕንባቆም ምዕራፍ 3 ላይ ብትመለከቱ ወዲያው እግዚአብሔር በመቅደሱ ላይ እንዳለ ሲረዳ ዕንባቆም ምን እንዳለ ተመልከቱ እንደ ሁላችሁም ብታነቡ ደስ ይለኛል ካያችሁት ምንድነው የሚለው ምንም እንኳ በለስ ባታፈራ በወይኑም ሐረግ ፍሬ ባይገኝ የወይራ ስራ ቢጎድል እርሾችም መብልን ባይሰጡ በጎች ከበረቱ ቢጠፉ ላሞችም በጋጥ ውስጥ ባይገኙ እኔ ግን በእግዚአብሔር ደስ ይለኛል ምን ማለት ነው ማለት ማን ነው እንደዚህ ይፈልጋል ነው ማንም ሰው ባዶ እንዲሆንበት አይደለም ይያለ ያለው ምንድነው ከዚህ በኋላ አይኔ የሚሆነው ኑሮዬ ላይ በጎደለው ነገር አይደለም ከዚህ በኋላ አይኔ የሚሆነው ባሳዘነኝ ነገር ላይ አይደለም ከዚህ በኋላ አይኔ የሚሆነው በቆሰልኩበት ነገር ላይ አይደለም ማን ላይ ነው የሚሆነው አይኔ እግዚአብሔር ላይ ነው ለምን እግዚአብሔር ስለኔ ይገደዋል እግዚአብሔር ስለኔ ያስብልኛል እግዚአብሔር ስለኔ ያያል ጭንቀቴን ያያል ጉዳቴን ያያል ማንነቴን ያያል ያዘንኩበትን ያያል ያለቀስኩበትን ቀናቶች ያያል እግዚአብሔር ያይልኛል ነው የሚለው ስለዚህ ምንድነው ያለው ምንም እንኳን በለስ ባታፈራ በወይንም ሐረግ ፍሬ ባይገኝ የወይራ ስራ ቢጎድል እርሾችም መብልን ባይሰጡ በጎች ከበረቱ ቢጠፉ ላሞች በጋጥ ውስጥ ባይገኙ እኔ ግን በእግዚአብሔር ደስ ይለኛል በመድኃኒቴ ሐሴት አደርጋለሁ ጌታ እግዚአብሔር ኃይሌ ነው እግሮቼን እንደዋላ እግሮች ያደርጋቸዋል በከፍታ ላይ ምን ያደርገኛል ያስከደኛል ስለዚህ ዛሬ ልትሉት የሚገባችሁ ይሄ ነው
እግዚአብሔር ሆይ ምንም እንኳን የሚያሳስቡ ብዙ ነገሮች በዙሪያዬ ቢኖሩ ነገር ግን አንተና ያለው ምንም እንኳን የጎደለኝ ብዙ ነገር ቢኖርም ነገር ግን አንተን እጠብቃለሁ አንተን መለከታለሁ አንተን አስባለሁ ልክ ማን ነው ኢዮብ እንዳለው ስጋዬን በጥርሴ ይዛለሁ ቢገለኝም እንኳን እርሱን ምን ላለው እጠብቃለሁ እንዳለ እግዚአብሔር ይክበር ይመስገን ቆም እናደርግና እዚህ ላይ እስቲ እንነሳና እግዚአብሔር አምላካችን እናመሰግናለን አንድ መዝሙር እንዘምራለን እንባዬን ካይኔ አበሰ የሚለውን መዝሙር እንዘምራለን እንባዬን ካይኔ አበሰ ሰባራ ልቤን ፈወሰ እሳቱን ውሃ አድርጎ ውሃ አረገ ሁሉን አረገው ለበጎ ይያልን እንዘምራለን አሁን ከምንማረው ትምርት ጋራ አብሮ የሚያያዝ ነው እንባዬን ካይኔ አበሰ ሰባራ ልቤን ፈወሰ እሳቱን ውሃ አርጎ ሁሉን አረገው ሁሉን ለወጠው ለበጎ ይያልን ዘመን እንባዬን ካይኔ አበሰ ሰማራ ልቤን ፈወሰ እሳቱን ውሃ አድርጎ ሁሉን አረገው ለበጎ እንባዬን ካይኔ አበሰ ሰማራ ልቤን ፈወሰ እሳቱን ውሃ አድርጎ ሁሉን አረገው ለበጎ ከውለታ ላይ ውለታ ከስጦታ ላይ ስጦታ ከይቅርታ ላይ ፍቅር ድንቅ ነው የእርሱ ነገር እንባዬን ካይኔ አበሰ ሰማራ ልቤን ፈወሰ እሳቱን ውሃ አድርጎ ሁሉን አረገው ለ ከፍና አድርገው እንባዬን ካይኔ አበሰ ሰማራ ልቤን ፈወሰ እሳቱን ውሃ አድርጎ ሁሉን አረገው ቸርነቱን ቃላት አይገልጠው ታላቅ ነው ማንም አይመስለው የእግዚአብሔር ቅፍ ይሞቃል የአባትን እልፍኝ ያስረሳል እንባዬን ካይኔ አበሰ ፈወሰ እሳቱን ውሃ አድርጎ ሁሉን አረገ እንባዬን ካይኔ አበሰ የማይቀሙኝን በጎድል መርጫለሁ ልቀጥል ከግሮስር ሆኜ እማራለሁ ነቀፌታዬን እችላለሁ እንባዬን ካይኔ አበሰ እሳቱን ውሃ አድርጎ ሁሉን አረገው እንባዬን ካይኔ ሁላችንም እንዘምረው ፈወሰ ሳቱን ሀጥረ እጆቼን ይዞ አነሳኝ እጆቼን ይዞ አነሳኝ በከፍታ ላይ አቆመኝ እልልላለሁ ልቤ ረክቶ ምን ከፍላለሁ ለእርሱ ከቶ እንባዬን ካይኔ አበሰው ሰባራል ፈወሰ እሳቱን ውሃ አድርጎ ሁሉና እንባዬን ካይኔ አረፍ እንላለን እግዚአብሔር ይክበር ይመስገን
የማያቋርጥ የእግዚአብሔር ደስታ በልባችን ላይ የሚሆነው እግዚአብሔር መንፈስ ቅዱስ በእኛ ውስጥ በሚሆንበት ጊዜ የምንረዳው ነገር ቢኖር እግዚአብሔር የሚያስፈልገንን ነገር እንደሚያዘጋጅልን እንረዳለን። የምንፈልገውን አይደለም የሚያስፈልገንን ነገር እግዚአብሔር እንደሚያዘጋጅልን እንረዳለን። ጉድለታችንን እንደሚሞላልን እንረዳለን። ስለዚህ በእግዚአብሔር ደስ እንሰኛለን። በእግዚአብሔር እናርፋለን። ለዚህ ምልክት ማን ነው? ለዚህ ምሳሌ የሚሆነን የአባታችን የአብርሃም ታሪክ ነው። እግዚአብሔር አምላክ ለአብርሃም በስተርጅናው ልጅ ሰጠው። ማንን? ይስሐቅን ሰጠው። እና መጨረሻ ላይ ዘፍጥረት ምዕራፍ 22 ላይ እንደምታገኙት እግዚአብሔር አምላክ አብርሃምን ምን አለው? ልጅህን ሰዋልኝ አለ። ልጅህን አቅርብልኝ ለመስዋዕት አለ። አብርሃም ከእግዚአብሔር ጋር መከራከር ይችል ነበር። አብርሃም ለእግዚአብሔር ብዙ ነገር ማቅረብ ይችል ነበር። ነገር ግን አብርሃም እግዚአብሔርን ያወቀው ነበር። ማለት በሕይወቱ ብዙ የተጠራጠረበት ጊዜ ነበር። በዛን ሰዓት ግን እግዚአብሔር እንደማይተው ልጁን እንኳን ቢሰዋ ከሞት እንደሚያስነሳው ልጁን ያመነ ነበር። እና ልጁን ይዞ መሄድ ጀመረ። እና ሲሄዱ ይስሐቅ ሲመለከት ቢላዋው አለ፣ እንጨቱ አለ፣ ሁሉ ነገር አለ፣ ማሰሪያው አለ። ነገር ግን በጉ የለም። ተመልከቱ ምን እንደሚል። ይስሐቅም አባቱን አብርሃምን ተናገረው፣ አባቴ ሆይ አለ። እርሱም ምን ሆይ ልጄ አለው። እሳቱና እንጨቱ ይሄው አለ፣ የመስዋዕቱ በግ ግን ወዴት ነው አለ። የት አለ አለው። እና አብርሃም የመለሰው መልስ ዛሬ የሕይወታችን መመሪያ የሚሆን ነው። ምን አለው? አብርሃምም ልጄ ሆይ የመስዋዕቱን በግ እግዚአብሔር ያዘጋጃል። የመስዋዕቱን በግ እግዚአብሔር ያዘጋጃል። አንዳንድ ጊዜ ምኑን ከምኑ አደርገዋለሁ የሚል ጥያቄ አይምሯችን ላይ መጣ። ገና የሕይወታችንን ግማሽ አጋማሽ እንኳን ሳንሄድ አሁን ጡረታ ስወጣ ማን ነው የሚጦረኝ እንላለን። እንደኔ ከሆናችሁ አሁን እነዚህ ልጆች ይጦሩኝ ይሆን? አይ የዘመኑ ልጅ ማለት እንጀምራለን ገና እኮ ምንም ሳይናደርስ። ነገር ግን የእግዚአብሔር መንፈስ በእኛ ውስጥ ሲሆን ግን ምን እንላለን? ባዶ ቢሆን እንኳን እግዚአብሔር ነገሮችን ምን ያደርጋል እንላለን? ያዘጋጃል። እስቲ መለስ ብላችሁ ተመልከቱ። ሕይወታችሁን እዩ። ያለፋችሁበትን ጎዳና ተመልከቱ። እስከ ዛሬ ማን ነበር ያዘጋጀላችሁ? እግዚአብሔር ነው። ማን ነው? የኔና የናንተ የኑሮ ብልሃት ነው ወይ? የኔና የናንተ የኑሮ ጥበብ ነው ወይ እዚህ ያደረሰ? አይደለም። በእርግጠኝነት ነው የምነግራችሁ። ዛሬ ስናስበው የሚያስቀን ስንት አሳዛኝ የሆኑ የሕይወት ምርጫዎችን አልፈናል አይደል? ነገር ግን እግዚአብሔር ለዚያ ሁሉ አሳልፎ አልሰጠንም። ስሙ ይክበር ይመስገን። ለእግዚአብሔር መግቦት፣ ለእግዚአብሔር ጥባቆት ምስክሩ አንተ ነህ፣ አንቺ ነሽ፣ እኛ ነን እዚህ ያለነው ሁላችን። እግዚአብሔር ያዘጋጃል። ለሕይወትሽ የሚያስፈልገውን ነገር እግዚአብሔር ያዘጋጃል። ለኑሮህ የሚያስፈልገውን ነገር እግዚአብሔር ያዘጋጃል። ብዙ ወንድሞቼ ኮሚትመንት ያለበት ሕይወት፣ ኃላፊነት ያለበትን ሕይወት ለመኖር በጣም ይፈራሉ። ወደ ትዳር ዓለም ለመግባት ከእህቶቻቸው ጋር በጓደኝነት 2 ዓመት 3 ዓመት 4 ዓመት 5 ዓመት ለምንድን ነው ያንን ኮሚትመንት የምንፈራው? እህቶችም ጭምር ምንድን ነው እንደዚህ ቢሆንስ ማን ይኖረናል? እግዚአብሔር ያዘጋጃል። እግዚአብሔር ያዘጋጃል። እንገራችን ምስክሮች ነን እዚህ ያለነው ሁላችን። እዚህ ያላችሁት በሙሉ መቆማችሁ በእግዚአብሔር ጥበቃና በእግዚአብሔር መግቦት ነው። ለእግዚአብሔር ክብር ስጡልኝ። አንድ ጊዜ እግዚአብሔር ይክበር ይመስገን። አብርሃም ያለው ይህን ነበር፣ እግዚአብሔር ያዘጋጃል። የሚገርማችሁ ነገር የታዘዘውን ትእዛዝ እኮ ላለማድረግ አይደለም እየሄደ ያለው፣ ልጁን ለመሰዋት ነው የሚሄደው። ነገር ግን ያለው ምን ነበረ? ልጄ አይሞትም፣ ቢሞት እንኳን እግዚአብሔር ከሙታን ያስነሳዋል።
እግዚአብሔር ህይወትን ማዘጋጀት ይችላል እግዚአብሔር መስዋዕትን ማዘጋጀት ይችላል አብርሃም ለራሱ ሚናገረው ይሄን ነበር ልጄ ሊሄድ ነው ከጀሌ ያመልጥ ነው አላለም አንዳንድ ጊዜ ቁጭ ብለን ያችን ባንክ ስቴትመንት አይኗን እና ያለን ሷም ታየናለች ታየናል በቃ አለቀ ማለት ነው ወይኔ ጉዴ ቤቴም አንደር ዋተር ነው ወይኔ ጉዴ ያን ከሆነ ምናየው እንቅልፍ ይነሳናል እግዚአብሔር ያዘጋጃል በሉ እግዚአብሔር ከኔ ጋር ነው ከህፃንነቴ ጀምሮ የጠበቀኝ አምላክ የተንከባከበኝ አምላክ እግዚአብሔር ከኔ ጋር ነው በሉ እግዚአብሔር ይክበር ይመስገን ክብርና ምስጋና ለስሙ ይሁን የሆነው ምን እንደሆነ ልንገራችሁ አብርሃም ወደ ሞሪያ ተራራ ደረሰ ተራራው አፋፍ ላይ ደረሰ ልጁን አሰረ ያን ሁሉ ሲያደርግ ግን አይምሮው ላይ ምንድነው የሚለው እግዚአብሔር ያዘጋጃል አሰረው ረበረበው ሁሉን ነገር አስቀመጠው ሁሉን ነገር መጨረሻ ላይ ቢላውን አነሳ ምን እንደሚል ተመልከቱ ወዲያው እግዚአብሔር ተናገረው አብርሃም አለው አብርሃም እንዳለ ዛሬ እኛን ይጥራን ስሙን እግዚአብሔር ይክበር ይመስገን አብርሃም አለው አብርሃም አቁም አለው ባንተ በሩቅ ብሲ ደም አይደለም ዓለም የሚድነው አለው የልጅህ ደም አይደለም ያደነ ከዘርህ ተወልጄ እኔ ነኝ ዓለምን የማድነው አለ ኑሯችንን የሚሰራ ህይወታችንን የሚያቆም እግዚአብሔር ነው እግዚአብሔርን አመስግኑ እግዚአብሔር ይክበር ይመስገን ይህን ጊዜ አብርሃም አይኑን አነሳ ነው ሚለን እግዚአብሔር ባረከው አብርሃምን እዛው ላይ ግን መታዘዙን ስላየ ዛሬ ለኛ በእምነት አባታችን የተባለው ለዚህ ነው እግዚአብሔር መታዘዙን ስላየ ነው እና አብርሃምን ምን አለው አብርሃም ተው አለው ወዲያው አብርሃም ቀና ብሎ ሲያይ ምን እንደሚል ተመልከቱ አብርሃምም አይኑን አነሳ በኋላውም እነሆ አንድ በግ በዱር ውስጥ ቀንዶቹ በዕፀ ሳቤቅ ማለት በሐረግ ተይዞ አየ አብርሃምም ሄዶ በጉንም ወሰደው በልጁም ፋንታ መስዋዕት አድርጎ ሰዋው አብርሃምም ያንን ቦታ ያህዌ ይርኤ ብሎ ጠራው እግዚአብሔር ያዘጋጃል ማለት ነው እግዚአብሔር ያዘጋጃል አሁን እግዚአብሔር ያውቅልናል ማለት ነው ከዚህ በላችሁ ነገ ከነጎዲያ ምን እንደም የኢትዮጵያ ህዝብ እያንዳንዱን ቀን ዛሬም ብቻ አይደለም ከድሮ ጀምሮ ነው እያንዳንዱን ቀን የሚኖረው በእግዚአብሔር ነበር ስለዚህ ነው ወላጆቻችን እግዚአብሔር ያውቃል የሚሉት አዝመራውን ያዩትና ምን ይላሉ እግዚአብሔር ያውቃል እኔ እያንዳንዱ እምነት የሚጠይቅ ኑሮ ነው የነበረው ዛሬ ግን ብዙዎቻችን የምንበላው አላጣንም እንደውም እንዳትበሉ እየተባለ ነው እየተመከረን ያለ ነው ከኔ ጀምሮ ነገር ግን ብዙዎቻችን በጭንቀት ላይ ነው ያለ ነው ከዛ እግዚአብሔር ያወጣችሁ በእውነት እግዚአብሔር ያወጣን በእውነት ያጣነው ነገር የለም ብዙዎቻችን የምንጨነቀው ለምን እንደሆነ ታውቃላችሁ ለነገ ነው አይደል ውሸት ነው ለነገ ነው የምንጨነቀው ዛሬን የሰጠንን ጌታ ሳናከብረው ዛሬን መኖር አቅቶናል ምክንያቱም አይምሮአችን ያለው ነገር ላይ ስለሆነ ብዙ ጊዜ ተነጋግረናል ስለዚህ ነገር ወደ ኋላ አልመለስም ሶስተኛ የምንደሰተው ለምን እንደሆነ ልንገራችሁ እግዚአብሔር ሁሉን ነገር ለበጎ የማድረግ ኃይል ስላለው ነው እግዚአብሔር ሁሉን ነገር ለበጎ ማድረግ ይችላል ሁሉን ነገር ለበጎ ማድረግ ይችላል በቤታችን ውስጥ ያለውን መልካም መስሎ የማይታየንን ነገር ለበጎ መለወጥ ይችላል እግዚአብሔር በህመም ውስጥ ሲናገር አይቻለሁ እግዚአብሔር በስራ ማጣት ውስጥ ሰዎችን ሲናገር አይቻለሁ እግዚአብሔር በህመም ውስጥ ሰዎችን ሲናገር አይቻለሁ እግዚአብሔር በህይወት ውጣ ወረድ ውስጥ ሰዎችን ሲናገር አይቻለሁ እግዚአብሔር ሁሉን ነገር መቀየር ይችላል ሁሉን ነገር መለወጥ ይችላል የህይወታችንን ታሪክ መቀየር ይችላል ለዮሴፍ ከእስር ቤት ፌለን ከመሆን ወደ ጠቅላይ ሚኒስትርነት ለመሄድ አንድ ቀን ነው ያስፈልገው የእግዚአብሔር መንገዱን አታውቁትም እግዚአብሔር በህይወታችሁ አስደናቂ ነገር እንዲሰራ አንዳንዶቻችን ተስፋ ቆርጠን ነው ቁጭ ያለ መቼም አንተን ጠብቃለሁ ያን ነው ዛሬ እንኳን የመጣ ነው አይሃለሁ እኔማ በቃ ተስፋ የለኝም ይላል እንደዛ አይነት ስሜት ይዛችሁ አትምጡ ታላቅ ነገርን ከእግዚአብሔር ጠብቁ እግዚአብሔር ቤቴን ይጎበኛል በሉ እግዚአብሔር ኑሮዬን ይጎበኛል በሉ እግዚአብሔር ህይወቴን ይጎበኛል በሉ እግዚአብሔር እንደሚባርካችሁ እግዚአብሔር እንደሚያያችሁ አምናችሁ ነው ያቺ
demi fasati ena berachu seti adaragachu tazitlachual. Gana sati erkono mana dunia lechu. Wader suzan deirallo, yelim sunzarf nekallo, fawasallo, edinallo alich. Min bilachu ne metachu zari. Min tabbikachu ne metachu zari. Ziaver Nurohan and Demika Yerlaman Nemeta Ziaveroi Bakalitan Agra in Belenemeta. No ways, Bakali in Machem made a bet what I ling him. Women a Kaledal Women a more Malaka Branati Cotunyal Selkadulo Flachuno. No ways, Ziaver and Deminagar and Ziaver Hilotachin and Demika Yerlin Nurachin and Demika Yerlin. Kreatu mihe zamulo yeg data bor wainem baulat tor guba eslami dera kona hulachinam time achinam westi yad ragnanam. Xiaver nuron and the mik ayir amna loganoche. Xiaver heotachin and the mik ayir amna lo. Diskura lamazibo talai. Samayawi un getano yet arani alano. Yayeno yalano yxiaver and kalno yayen yalano. Bazamanatulu yesochin tarik sik ayir yenebere amlak. Yenina yenantan heot mak ayirichla. Arikabit Udebetachus Tedu, Yahanna Lebizachu no media lebach. Lek Swachon isachu kamatachu, Zare lexiaver negarusana amlakehoi, Anta bergitum, Nuruin, Macayer Tichlal, Tarikin, Macayer Tichlal, Sabratin, Mefawas, Tichlal Levalut, Ychilal lexiaver amlak. Hanna de Ragachonino Edmil Quan sedipt a gabbage. Malkasno negataba malkasno negataba na malkasno degmo ayachu alam degmo ber sitkeftulet yebelta maqsel no and kan gin man adaregech besaw fit malkase yibqañalech na egziaber fit alekasech bizochachu legwadeñochachu yehotachun smota lemenager ikallachual begziaber fit gin lemetsalay gize yellenem smota maqreb tselot aydellem hay egziaberim rassañ inelale legziaber ko sanne negro Xavier Maman in the Sohono Allen Allen, Blasphemino, Xavier Rivalacho, Lexiaver Negarut, Hanad Ragachu in the Beret, a gabbage, Yan Kusulani Yazach, Balo Agami Head, Yan Kusulani Zagorobet Gami Head, Evitin Nagar and Death Lavalachu Malet, by Yegzianum, and Gangin Basarawit Gitab Xavier Fitkin, and Dada Ragat, Saun Satai, Mananum Satai, Sakaram Silat Kahanusaika, and Debt Honach. من اندالتشو تاوكالتش اني سكارا مايدا اللهو مالتشو نفسوان متافس سيتن انيالتشو بقزيابير فيت هلنتنوان شكموان اللو كان راقفش والا وده سو في ستم ملت فققالتش اقزيابير اكبر امسكن اقزيابير نامسكنو منم ساتا قينينو منم ساتا قينينو بفقق تافيتوه كزيان كان جمرو هازن تنيا مسلا عالتا يجمنو ميلا زارين ديتو ناچونو دبيتا چومت قبوت Sostik and Mulu, Abran Koyitanalis, Gasran, Tanagagrenal, Sleman Fasra, Begziaber Bam Lakachu, Desibalachu. Ye might oachu, ye might asachu, ye might lachu. I'll tell him, Katom, I'll tell him, Yalan Amlak, Kaninak and Nanta Garcelone, Desibalan, Desibalachu, Ziaberic very muska. Exiabiherin, Lemuad Dut. And the Hassabum, let it a root, Neger Hulu, Lebego, and the Derek, and now Kalenia, Lexiabir Kal. Exiabirin, Lemiodu, and the Hassabum, let it a root, Neger Hulu, Lebego, and the Derek, and now Kalen, Yom Catrialo Lambelachum in the meal. Lijubozo on the Mochmakakel, Bakrihons, and ask at the Moya Wakacho. Yelijun Melkandimaslu, ask at the Modegmosanan, ask at the Moyosanacho and Nazindegmot, Aracho. Yet Aracho and Nazindegmas at Decacho. Yes, at the Cacho and Nazindagmaka Barachu, Malet, and they cut a rachu while Xiavir, I toachum. I la cachum. I rasachum. I son a gachum. Giziawe Adelam Xiavir. Bala Giziato in the Mosso cover Biada Ragon, I to Adelam. Manalbot, what dang you have to tell you on each other? Xiavir, I told him. Manalbot, Zamadish Tasho, Gelel Ladder Gaistonal. I don't lam Xiavir and desire them. እግዚአብሔርን እንደ ሰው እንዳታደርጉት የጠራቸውን አጸደቃቸው ያጸደቃቸውን አከበራቸው የልጁን መልክ እንዲመስሉ ካለ በኋላም እንደሚል እንገራቸው እንግዲህ ስለዚህ ነገር ምን እንላለን እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል ለገዛ ልጁ ያራራለት ነገር ግን ስለሁላችን አሳልፎ የሰጠው ያው ከርሱ ጋር ደግሞ ሁሉን ነገር እንዲያው እንዴት አይሰጠንም እግዚአብሔር የመረጣቸውን ማን ይከሳቸዋል
የሚያጽ ድቅ እግዚአብሔር ነው የሚኮንንስ ማን ነው የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለኛ የሚማልደው ክርስቶስ ኢየሱስ ከክርስቶስ ፍቅር ማን ይለየናል መከራ ወይስ ጭንቀት ወይስ ስደት ወይስ ረሃብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን ስላንተ ቀኑን ሁሉ እንገደላለን እንደሚታረዱ በጎች ተቆጠርን ተብሎ እንደተጻፈ ነው በዚህ ሁሉ ግን በወደደን በርሱ ካሸናፊዎችን በልጣለን ሞት ቢሆን ህይወትም ቢሆን መላእክትም ቢሆኑ ግዛትም ቢሆን ያለውም ቢሆን የሚመጣውም ቢሆን ኃይላትም ቢሆኑ ከፍታም ቢሆን ዝቅታም ቢሆን ልዩ ፍጥረትም ቢሆን በክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር ሊለየን ማንም እንዳይችል ምን ብያለሁ ተረድቻለሁ ጳውሎስ ነው ይሄንን የሚናገረው ማን ነው ከእግዚአብሔር ፍቅር የሚለየን ማንም የለም እና ህይወታችሁን እግዚአብሔር እጅ ላይ አስቀምጡት ጌታ ሆይ እኔ እንዳልይዝህ ክንዴ ደክሟል በሉት የደከማችሁ ካላችሁ ኑሮ የከበዳችሁ ካላችሁ እኔ እንዳልይዝህ እኔ እንዳልጨብጥህ እምነቴ እየላላብኝ አስቸግሮኛል አንተ ያዘኝ በሉት አጥብቆ የሚይዝ ከያዘኝ ማይለቅ አምላክ ይዘናል ያቆመናል ያበረታናል ይደግፈናል እግዚአብሔር ይክበር ይመስገን እግዚአብሔርን ለሚወዱ እንደ ሐሳቡም ለተጠሩ ነገር ሁሉ እንደሚደረግ ስለዚህ ቅዱስ ጳውሎስ በእስር ቤት ሳለ ሁላችሁም ታውቁት ጥቅስ ነው ለፊልጵስዩስ ክርስቲያኖች ደብዳቤ ላከላቸው የሚገርም ነው ማለት የመንፈስ ቅዱስ ፍሬ በርሱ ውስጥ ስለነበረ እስር ቤት ውስጥ ሆኖ የሚልከው የደስታ ደብዳቤ ነው እኛ የተሟላ ጓዳ ውስጥ ሆነን የሰቀቀን ዜማ ነው እና ዜማው እግዚአብሔር አይናችንን ይግለጥልን አንዳንዴ ዞር ብለን የገዛ ልጆቻችንን መራገም እንጀምራለን ምክንያቱም አፋችን ላይ የምናስቀምጠው ሌላ ነገር ስለሆነ በእናንተ ምክንያት እንዲሆንኩላችሁ እንላለን ዞር ብለን ያው የመከረኛ ልጆች አሉ። ነገር ግን ጳውሎስ ምን እንደሚል ተመልከቱ። ሁል ጊዜ በጌታ ምን ይበላችሁ? ደስ ይበላችሁ። ምናልባት እንዲህ ትሉ ይሆናል እንዴ? ሁሌ ደስ መሰኘት እንዴት ይቻላል? ዋይት ሃውስ እንኳን አንዳንዴ ሀዘን አለ አይደል? ለተሉ ይችላልች እነት ነው በሰው ዓለም ላይ ልክ ነው የተባልነው ሁሉ ጊዜ በዶላር ደስ ይበላችሁ አይደለም ቦሪንግ ነው የሚሆነው ዶላሩም ቢሆን ለዚህ ነው የሃሊውድ ኳክብት ህይወት መራራ የሆነባቸው ነው በዶላር ቁልል ላይ ተቀምጠው ህይወት አሰልች ስለሚሆንባቸው ወዲያው ወደ ድራጉ ይሄዳሉ ወደ አልኮሉ ይሄዳሉ ወደ ሌላው ዓለም ይሄዳሉ ኡነተኛ ኢንቲሜሲ ኡነተኛ የሆነ ቅርበት ከእግዚአብሔር ጋር ስለሌላቸው ያንን ኢንቲሜሲ ፊዚካል ኢንቲሜሲ ከሌላ ሰው ይፈልጋሉ ካንዷ ሴት ወደ አንዷ ሴት ካንዱ ሪሌሽንሺፕ ወደ ሌላው ሪሌሽንሺፕ እንደዛ ነው ህይወታችን ያ ከሆነ ተስፋ መቁረጥ ነው ወደ ህይወታችን የሚመጣው በዛ ህይወታችንን መሙላት አንችልም በዛ ህይወታችንን መሙላት አንችልም በምንገዛው ቦርሳ ወይም በምንገዛው መኪና ወይም በምንገዛው ኤሌክትሮኒክስ ጋጀት ህይወታችንን መሙላት አንችልም አሁን ያለንበት ቤት ወይም ኪችኑ ሪሞዴል ካተደረገ አንገት ይቅርታ አድርጉልኝ የቶቼ አንገቴ ቆረጣል ስላል በዛ አይደለም ህይወታችን የሚሞላው ወይም ደግሞ ወንድሞች ሌላ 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 ቦታ ሌላ አካባቢ አይናችን ስላረፈ በዛ ህይወታችን አይሞላም እነተኛ እርካታ ማግኘት የምንችለው ህይወትን ከሰጠ ከማን ዘንድ ነው ከእግዚአብሔር ዘንድ ነው ከእግዚአብሔር ዘንድ ነው ስለዚህ ሁሉ ጊዜ በጌታ ምን ይበላችሁ ደስ ይበላችሁ ደግሜ ላለው ደስ ይበላችሁ ገርነታችሁ ለሰው ሁሉ ይታወቅ ለምን ጌታ ምንድነው ቅርብ ነው በነገር ሁሉ በጸሎትና በመልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ የተባልነው ይሄ ነው ሁሉ ጊዜ በእግዚአብሔር በአምላካችሁ ደስ ይበላችሁ ደስ ይበላችሁ የተባለው ይሄ ነው ዛሬ ቀኑን ገና ስትጀምሩት እንዲበሉት ለእግዚአብሔር ምክንያቱም ከእግዚአብሔር ጋር ቀኑን ጀምሩት ኡፍ መጣ አትበሉ አምላኬ ሆይ ያለው ዳዊት ይሄ ነው በሰላም ተኛለሁ አንቀላፋለሁ ደግሞ በሰላም እነሳለሁ እግዚአብሔር ደግፎኛልና ስትነሱ እንዲበሉት ዛሬ የቀኔ ደስታ የህይወቴ ደስታ አንተ ነህ በሉት ምንም አይነት ነገር ቢያጋጥመን ደስታችን በእግዚአብሔር ላይ እንደሆነ እናውቀዋለን ስለዚህ መልካም ነገርም ቢመጣ በደስታ እንቀበለዋለን ሌላም የከፋ ነገር ቢመጣ በደስታ እንቀበለዋለን ሁሉ ጊዜ በጌታ ደስ ይበላችሁ የተባልነው ይሄ ነው ሁሉ ጊዜ በጌታ ደስ ይበላችሁ
ደስታችንን የሚሰርቁ ሁለት ነገሮችን ልናገር። እስካሁንም ተናግሬዋለሁ በተለያየ መንገድ። የመጀመሪያው ደስታችንን የሚሰርቅ ከሰዎች ጋር በሰላም መኖር ሲያቀተን ነው። ትልቁ ነገር ይሄ ነው። አንዳንድ ጊዜ ለማሸነፍ አስበን ነው ያንን የምናደርገው። ሰዎች እንዲያደምጡን ብለን ነው። ሰዎች እንዲያደምጡን ነው። አብረውን ያሉ ሊሆን ይችላሉ፣ በማህበራዊ ኑሮ ሊሆን ይችላል። ነገር ግን አንዱ ደስታችንን የሚሰርቅ ነገር ከወንድማችን ከእህታችን ጋር ያለን ጤናማ ያይደለ ግንኙነት ነው። መፍትሄ ያላገኘንለት ግንኙነት ነው። ያ ደስታችንን ይሰርቅብናል። በዚህ በኔቲቭ አሜሪካንስ ውስጥ በጣም የሚገርም ትራዲሽን አለ። በጣም የሚገርም ነው። ሳነበው ገረመኝ። ስቲቨን ኮቬ የሚባል ዘ ሰርድ ኦልተርኔቲቭ የሚል መጽሐፍ ጽፏል በቅርቡ። እና እዛ ላይ ነው ያነበብኩት። እና ምንድን ነው በዚህ በኔቲቭ አሜሪካንስ ውስጥ የሽማግሌዎች ካውንስል አላቸው። እና እንዴት ስብሰባቸውን እንደሚያደርጉ ታውቃላችሁ? ቸሮኪ የሚባለው ነገድ ነው ይሄን የሚያደርገው። አንዱ ነገድ ነው። ምንድን ነው የሚሆነው? ሽማግሌዎቹ ይሰበሰቡና ቁጭ ይላሉ። እና ቶኪንግ ስቲክ የሚባል አለ፣ ማለት የመናገሪያ ዘንግ ሚሉት። እና ከላዩ ላይ የንስር ላባ አለው፣ ከታቹ ላይ ደግሞ የጥንቸል ቆዳ አለው። ብቻ ለማንኛውም ራሱ ሲምቦል አለው። እና ምንድን ነው የሚናገረው? ሰው ያንን ዘንግ ነው የሚይዘው። ያ ዘንግ ያ ሰው እጅ እስካለ ድረስ ሁሉ ሽማግሌ በሙሉ ጸጥ ብሎ ያንን ሰው ይሰማዋል። ያ ዘንግ በእጁ ላይ እስካለ ድረስ የሌላው ሰው አገልግሎት ምን ብቻ ነው? መስማት ነው። ዛሬ ቤታችን ውስጥ ብዙ ሰላም ያጣ ነው። ለምን እንደሆነ ልንገራችሁ። ሁላችንም ጋር ነው ዘንጎ ያለው። ስለዚህ ስንነጋገር የሚያደምጥ የሚመስለውም ሰው ቆይ ጨርስ ጨርስ ቀጥል ጨርስ ከዛ በኋላ ልክልክን ነው የምነግርህ። ፖለቲካችንም ያ ነው። በሰላም የጀመርነው አንዲት እርምጃ ሳንሄድ የምንፈራርሰውም ለዚያ ነው። እድሩም ቅጥ የሚያጣው ለዚያ ነው። እቅቡም ቅጥ የሚያጣ ሁሉም ነገር የሚያጣው ለዛ ነው። ሁላችንም ጋ ነው ዘንጎ ያለው። እና ሁላችንም መናገር ነው የምንፈልገው። በዚህ ዘመን እግዚአብሔር በቤታችን እንዲሰጠን ልንለምነው የሚገባን ጥበብ ቢኖር የማድመጥን ጥበብ ነው። የማድመጥን ጥበብ ነው። ደስታችንን የሚሰርቅብን ይሄ ነው። ምክንያቱም ብዙ ጊዜ ውይይትን የምናደርገው ምንድን ነው? እግዚአብሔር በእህቴ የሚናገረኝን ለመስማት ሳይሆን እኔ እሷን ለመለወጥ ነው የምፈልገው። አንድ ልንረዳው የሚገባን ሰው ሰውን መለወጥ አይችልም። ምሳሌ ልንሆን እንችላለን፣ መለወጥ ግን አትችሉም። እህቶች ትልቅ ጥበብ ነው የምነግራችሁ፣ ባላችሁን መለወጥ አትችሉም። ለባላችሁ ግን ምሳሌ መሆን ትችላላችሁ። ባሎችም እንደዚሁ ሚስታችሁን ስለተናደዳችሁ፣ ጠረጴዛ በቡጢ ስለመታችሁ መለወጥ አትችሉም። ለሚስቶቻችሁ ግን ምሳሌ መሆን ትችላላችሁ። ና ብዙ ጊዜ ብዙ እንናገራለን እና ስንናገር ሰውን እንጎዳለን። እኔ እኮ ምንም ነገር አላደርግም፣ እኔ እንደው ዝም ብዬ ቃል ብቻ ነው። ቃል ነው በጣም የሚጎዳው። እንግዲህ ያው ስልንገራቸው ሰውን የሚጎዳው ቃል ነው። ከልጅነት ጀምሮ አንዳንድ አይምሯቸው የተጎዱ ሰዎች ዛሬ ስንት ነገር በሶሳይቲው ላይ በኮሚኒቲው ላይ እንደሚያደርሱ ታውቃላችሁ። እንደ ቀልድ አድርገን የምንናገረው ከሌሎች ልጆች ለይተን አንዱን ልጅ አይ እሱ አይረባም ስንል ለሌላው ልጆች ይሰማሉ፣ ይጎዳሉ። እንደ ቀላል አድርገን የምንናገረው ነገር ስለ ሚስቶቻችን፣ ስለ ባሎቻችን በጓደኞቻችን ፊት ስንናገር ይጎዳሉ። ስለ ባልንጀሮቻችን እየሳቅን እንደ ዘበት ጣል የምናደርገው ቃል ሰውን ይጎዳል። ደስታችንን የሚሰርቀን አንዱ ነገር ከሰዎች ጋር ያለን ግንኙነት ሰላማዊ ሳይሆን ሲቀር፣ የሌላውን ሰላም የሌላውን ደስታ ብቻ አይደለም የምንሰርቀው፣ የእኛም ደስታ ነው የሚወሰደው። ተመልከቱት፣ ከጸብና ክርክር ውስጥ ገብተን ከዛ ስንወጣ እንዴት እንደሚደክመን፣ እንዴት ድሬንድ እንደምንሆን፣ እንዴት ኃይል አልባ እንደምንሆን። ስለዚህ የመጀመሪያው ያ ነው። ሁለተኛው ባለን ኑሮ አለመርካት ነው ደስታችንን የሚሰርቀን። ዛሬ እግዚአብሔር የሰጠንን ኑሮ የማንረካበት ከሆነ ለነገ ኑሮ ዝግጁ አይደለም።
ብዙዎቻችን ራሳችንን ያዘጋጀነው ለነገ ነው። ዛሬን መቀበልን ቢብለና ጥያቄው ይሄ ነው። ዛሬን መኖር ካልቻልክ ነገን እንደምትኖር በመኑ ነው እርግጠኛ ይሆንከው? እግዚአብሔር ዛሬ የሰጠሽን ኑሮ መኖር ካልቻልሽ፣ በዛሬ ካልተደሰሽ ነገን እርግጠኛ ይሆንሽው በምን ምክንያት ነው? ስንቶች ናቸው እንደወጡ ይቀሩት? ስንቶች ናቸው የነገን ብርሃን ያላዩት? የኔና የናንተ ቀን ዛሬ ነው። የኔና የናንተ ኑሮ ዛሬ ነው። የኔና የናንተ ጊዜ አሁን ነው። ምሽቱን እንኳን አናውቅም ከዚህ በኋላ ያለው። አሁንን ነው ምናውቅ። አሁንን ነው ምናውቅ። ስለዚህ ቅዱስ ጳውሎስ በዚህ በእስር ቤቱ ደብዳቤ በፊልጵስዩስ ላይ በዚህ ጉዳይ ላይ ሲናገር ምን እንዳለ ተመልከቱ። በክርስቶስም አንዳች ምክር ቢሆን፣ የፍቅር መጽናናት ቢሆን፣ የመንፈስ ህብረት ቢሆን፣ ምሕረትና ርኅራኄ ቢሆን ደስታዬን ፈጽሙልኝ። እንዴት አድርጋችሁ ነው ደስታውን የምትፈጽሙለት? በአንድ ሐሳብ ምን በሉ? ተስማሙ። በአንድ ሐሳብ ተስማሙ። አንድ ፍቅር፣ አንድም ልብ፣ አንድም ሐሳብ ይሁንላችሁ። ለወገኔ ይጠቅማል በማለት ወይም በከንቱ ውዳሴ ምክንያት አንድ እንኳን አታድርጉ። ነገር ግን እያንዳንዱ ባልንጀራው ከራሱ ይልቅ እንዲሻል በትህትና ምን ይበል? ይቁጠር። እያንዳንዱ ባልንጀራው ከራሱ ይልቅ እንደሚሻል። እንዴት ደስታን ቤታችን እንደሚመልስ ይህ መመሪያ ዝም ብላችሁ አስቡ። ከኔ ይልቅ እሷ ትሻላለች ብንል፣ ከኔ ይልቅ እሱ ይሻላል ብንል፣ ቤታችን ውስጥ የሚመጣውን ደስታ ዝም ብላችሁ አስቡ። የመጀመሪያው ይሄ ነው። ከሰዎች ጋር በሰላም ለመኖር እንፈልግ እንሞክር። ለዚህ አስቸጋሪ ነው። አዎ፣ ለዚህ ነው ቅዱስ ጳውሎስ ቢቻላችሁስ ያለን በሮሚ መልእክት ምዕራፍ 12 ላይ ቢቻላችሁስ ከሰው ሁሉ ጋር በሰላም ኑሩ ነው ያለ። ሁለተኛው ኑሮዬ ይበቃኛል ማለትን እንማር። ባለን ነገር መርካትን እንማር። ባለን ነገር ተመስገን ማለትን እንማር። ማለት ነው መሻሻልን አንፈልግ አይደለም። ነገር ግን እግዚአብሔር ጨምሮ የሚሰጠን አሁን ባለን ነገር መጠቀም ስንችል ነው። አሁን ያለን ነገር የደስታ ምክንያታችን ከሆነ ነው። የዛ የልጁ ነገር እንዳይሆን ልጁ ያለቀሰ ያገኘዋል አንድ ሰው እና በጣም አምርሮ ነው የሚያለቅሰው እና ምን ሆነሃል አለው። አንድ ብር ጣልኩኝ፣ አንድ ብር ጠፋብኝ አለ። ከዛ አይዞ ልጄ አይዞ ማሙሽ አለው እና አንድ ብር ሰጠው። ከዛ ልጁ የባሰር ያለ ምን ነው ይለዋል። ባይጠፋብኝ ኖሮ ሁለት ብር ይሆንልኝ ነበር አለ። አንዳንድ ጊዜ እንደዛ ነው የምንሆነው። እግዚአብሔር የሰጠንን ይዘን በዚያ እንደሰት፣ በዚያ እግዚአብሔርን እናክብር። አይ እንዲያ ቢሆን ኖሮ እኮ እቺ አሁን ያለችኝን ነገር ጨምሬ እንላለን። እግዚአብሔር ነገ እንደሚጨምርልህ አታውቅም? ዛሬ የሰጠህ አምላክ ለነገ ታማኝ ነው። ዛሬ የሰጠሽ አምላክ ለነገ ታማኝ ነው። ስለዚህ ምንድን ነው የሚለን ቅዱስ ጳውሎስ? ይህንን በእውነት የምታውቁት ጥቅስ ነው፣ ነገር ግን እንደገና አነብላችኋለሁ። እንደ ሁላችሁም ብታዩት ደስ ይለኛል። የምኖርበት ኑሮ ይበቃኛል ማለትን ተምሬያለሁና መዋረድንም አውቃለሁ፣ መብዛትንም አውቃለሁ። በእያንዳንዱ ነገር በነገርም ሁሉ መጥገብንና መራብን፣ መብዛትንና መጉደልን ተምሬያለሁ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ኑሮዬ ይበቃኛል ማለትን ተምሬያለሁ። ኑሮዬ ይበቃኛል ማለትን ተምሬያለሁ። መራብን አውቃለሁ፣ መጥገብን አውቃለሁ፣ መሙላትን አውቃለሁ፣ መጉደልን አውቃለሁ። ሁሉን ነገር መልመድ ጠቃሚ ነገር ነው። ሁሉን ነገር ማየት፣ ምክንያቱም ሕይወት ውጣ ውረድ አለው። በየትኛውም ሁኔታ ውስጥ ብንሆን ሕይወት የተለያየ ጥያቄዎች አሉት። ነገር ግን በዚያ ውስጥ ማለት ያለብን ኃይልን በሚሰጠኝ በአምላኬ ሁሉን እችላለሁ። ስለዚህ ኑሮዬ ይበቃኛል ማለት ነው። በዛሬው ነገር መርካት ማለት ነው። ባለን ነገር መርካት ማለት ነው። እንደገና ይቅርታ አድርጉልኝ፣ እንደገና በደንብ ነው አስረግጬ የማስጨብጣችሁ። ኑሮዬ ይበቃኛል ማለት ስለ ነገ አለማቀድ ማለት አይደለም። ኑሮዬ ይበቃኛል ማለት በስንፍና እጅን አጣጥፎ መቀመጥ ማለት አይደለም። ኑሮዬ ይበቃኛል ማለት ዛሬን እግዚአብሔር በሰጠን ነገር መደሰት ነው። ዛሬን እግዚአብሔር በሰጣችሁ ነገር ከልጆቻችሁ ጋር ከቤተሰቦቻችሁ ጋር ደስ ተሰኙ። ዛሬን እግዚአብሔር በሰጣችሁ ጊዜ ከጓደኞቻችሁ ጋር
ደስ ተሰኙ እግዚአብሔርን አመስግኑት እግዚአብሔርን አክብሩት ሶስተኛው እና የመጨረሻው ለዛሬ ምናገረው ሰላምን ነው እግዚአብሔር የሚሰጠን እን ቶሎ ተናግሬ ሊጨርስ ሰላምን እግዚአብሔር ይሰጠናል አይታችሁ ከሆነ ቀድም ሁሉ ጊዜ በጌታ ደስ ይበላችሁ ካልን በኋላ ገርነታችሁ ለሰው ሁሉ ይታወቅ ጌታ ቅርብ ነውና በነገር ሁሉ በጸሎት በመልጃ ከመስጋና ጋር ልመናችሁን አስታውቁ እንጂ ባንዳች ነገር አትጨነቁ ካልን በኋላ የእግዚአብሔር አይምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል ይላል እግዚአብሔር ፍቅርን ሲያፈስል ልባችን ላይ እግዚአብሔር የልብ ደስታ ሲሆንልን ወዲያው የማይነገር ሰላምን እናገኛለን አይምሮ በላይ የሆነ የማይገለጽ ሰላምን እናገኛለን የእግዚአብሔር ሰላም በሕይወታችን ውስጥ ይሆን ሌላው ሊጨነቅ ይችላል ዓለም ሊተራመስ ይችላል እኛ ሕይወት ላይ ግን የማይነገር ሰላምን እናገኛለን ብዙ ጊዜ ሰላም የምንለው እኛ የተለየ ሰላም ነው በዓለሙ ላይ ያለው ሰላም ሰዎች ሰላም ለማግኘት ብለው ወደ መጠጥ ቤት ይሄዳሉ አይታችሁ ከሆነ አንዳንድ ጊዜ በአልኮሉ አይምሯቸውን ሰዎች ከደበደቡት በኋላ ሲደነዝዝ ምን ይሉታል ያንን ሰላም አገኘው ይላል ሰውን ሁሉ ከሸሹት በኋላ ከሰው ሁሉ ከተቆራረጡ በኋላ ሰላም ላገኝ ብዬ ነው የተቆራረጥኩት ይላል እከ ሮማውያን ምን ይሉት ነበር ይባላል በድሮ ጊዜ አንድ ከተማ ወረው ደብድበው ያንን ከተማ ያንን አካባቢ አቃጥለውት ጸጥ ሲል ያንን ጸጥታ ፒስ ይሉት ነበር ሰላም ይሉት ነበር ያን ጸጥ ሰላም ማለት አይደለም ሰላም ማለት በማዕበል ውስጥ በንጹህታ ውስጥ በመወገድ ውስጥ የምናገኘው የአይምሮ እርጋታ ነው ሰላም ማለት ያ ነው ሰላም ማለት ውጫዊ ነገር አይደለም ሰላም ማለት በበነጋታው ሃንጎቨር ይዞ መነሳት ማለት አይደለም ሰላም ማለት የልብ እርካታ ነው የልብ ጸጥታ ነው ያንን የምናገኘው ከእግዚአብሔር ካምላካችን ያ የመንፈስ ፍሬ ነው ወደ ቤታችሁ ሰላምን ለማምጣት የምትሞክሩት በመንደን ነው ወደ አይምሯችሁ ሰላምን ለማምጣት የምትሞክሩት በመንደን ነው ወደ ኮሚኒቲያችሁ ሰላምን ለማምጣት የምትሞክሩት በመንደን ነው እግዚአብሔር የሰላም መሳሪያዎች ያድርገን ጥያቄው ይሄ ነው ግን ሰላምን ለማምጣት እየሞከርን ያለ ነው በመንደን ኑሯችን ላይ ወዳጅነታችን ላይ ባልንጀርነታችን ላይ ቫዮለንስ የሚያደርግ ነገር ህይወታችን ላይ ጥቃት የሚያደርስ ጉዳት የሚያደርግ ነገር ያደረግን ሰላም ወደ ህይወቴ ያመጣለው የምንል ከሆነ ሰላም ወደ ቤቴ ያመጣለው የምንል ከሆነ ተሳስተናል አንዳንዴ ለችግራችን መፍትሄ ያደረግን የምንወስደው ቤታችንን የሚያፈርስ ነገር ነው የሚሆነው ሶስት ነገሮችን ልናገር እዚህ ላይና ቶሎ ይበቃኝ አንደኛው እግዚአብሔር የሰጠን ሰላም መሰረቱ በመስቀሉ ላይ የተመሰረተ ነው ክርስቶስ በመስቀል ላይ የሰበከልን ሰላም ነው እኛን ከእግዚአብሔር ከአባቱ ጋር አስታረቀን ህሊናችን ሰላም እንዲሆን አደረገ እርስ በርሳችን ሰላም እንዲኖረን አደረገ በመስቀሉ ያደረገልን ይሄ ሁለተኛ ሰላም የሚሰጠን እግዚአብሔር ከሁኔታዎች በላይ የሆነ ነው። ብዙ ሰዎች አይታችኋል እግዚአብሔር በሰጠኝ በዚህ አጭር የአገልግሎት ዘመኔ ያስተዋልኩት አንዳንድ ሰው ሁሉ ነገር ይያለው ሁሉ እየሞላለት ስታዩት የተረበሸ ህሊና ነው ያለው ሰላም የሌለው ህሊና ነው አንዳንዶች ደግሞ የሆስፒታል አልጋ ላይ ተቀምጠው የተለያየ ቲዩብ ተሰካክቶባቸው ነገር ግን ፊታቸውን ስታዩ አትለዩዋቸው የሚል ነው የምታዩት ሰላም ታያላችሁ ፊታቸውን ማዕበል ውስጥ ነው ያሉት እሳት ውስጥ ነው ያሉት ህመም ውስጥ ነው ያሉት ግን ሰላም አላቸው የማይነገር ሰላም አላቸው በዚህ በሐዋርያት ሥራ ምዕራፍ 12 ላይ የምናገኘው የቅዱስ ጴጥሮስ ታሪክ ያንን ነው የሚያመለክተው የሚገርማችሁ ሄሮድስ በአይሁድ ለመወደድ ብሎ ያዕቆብን ሐዋርያው ያዕቆብን አስገደለው እና ጴጥሮስን ወደ ወህኒ ያስገባው እና በበነጋታው ጴጥሮስ ሊገደል ነው ዝም ብላችሁ አስቡ
ጓደኛችሁ ተገድሏል እናንተ ደግሞ ነገም ልትሉ ነው ልትገደሉ እግዚአብሔር ያድርግባችሁ ብዙዎች በዛ አልፋችኋል አንዳንዶቻችሁ እና ጴጥሮስ እንደዛ ነበር የሆነው እና ምን እንደሚል ተመልከቱ ጴጥሮስም በወይን ይጠበቅ ነበር ነገር ግን በቤተ ክርስቲያን ስለርሱ ወደ እግዚአብሔር ጸሎት አጥብቆ ይደረግ ነበር ሄሮድስም ሊያወጣው ባሰበ ጊዜ ሊያወጣው ማለት ሊገድለው ወጥቶ ወደ አደባባይ አውጥቶ ሊገድለው ማለት ነው ሊያወጣው ባሰበ ጊዜ በዚያች ሌሊት ጴጥሮስ በሁለት ሰንሰለት ታስሮ ከሁለት ወታደሮች መካከል ተኝቶ ነበር እስር ቤት ነው ያለው ነገ ሊገደል ነው እና ሁለት ወታደሮች አሉ ብረት በር ላይ ነው ያለው ነገር ግን ጴጥሮስ ምን ሆኖ ነበር ድብን ያለ እንቅልፍ ወስዶት ነበር እግዚአብሔር መልአክ መጥቶ ጎኑን መጥቶት ነው የቀሰቀሰው እንደዛም ጎኑን ተደቅቶ ተነስተው በእንቅልፍ ልቡ ነው የተወሰነ መንገድ ሄደው እልም ያለ እንቅልፍ ላይ ነው የነበረው ከየት ነው ያንን ሰላም ምናገኝ ከእግዚአብሔር ዘንድ ነው ምናገኝ በሞት ውስጥ እንኳን ስለዚህ ሰላም ማለት ምን ልላችሁ ፈልጌ ነው በዙሪያችን ያለው ነገር እንኳን ባይቀየር እግዚአብሔር ሰላምን ለመስጠት ችሎታ አለው ክብርና ምስጋና ለርሱ ይሁን እግዚአብሔር ሰላምን ይስጠን ስለዚህ ሁሉም ነገር በዙሪያ ያለ ጴጥሮስ ሰላም ነበር እና እንደነገርኳችሁ የእግዚአብሔር መልአክ መጣ ቀሰቀሰው ጴጥሮስን ተነሳለው ለምን እንደው ታውቃላችሁ አንዱ እግዚአብሔር ሰላምን የሚሰጠን ብዙ በዚህ ያላጠፋም ግን አንዱ እግዚአብሔር ሰላምን የሚሰጠን ሰው ይሰጠናል እግዚአብሔር አሁንም ሰው ይስጠን ምን አይነት ሰው ነው የሚሰጠን ስለኛ የሚጸልዩ አያችሁ አንዳንዴ ምን ፈልገውኛ አጃቢ ነው ምን ፈልገው የሚያሞካሸኝ እንዳንተ ያለ ማናል እንደውስቲ ክንፍህን እስቲ ለመልከተ ያጎጠጎጠውን ሚለይ ነው መፈልገው ግን እግዚአብሔር የሚሰጠን ሰላም እግዚአብሔር የሚሰጠን ሰው ግን ምን የሚያደርግ ነው የሚጸልይ ነው አምናለሁ አሁን እዚህ የቆምኩት በብዙ እናቶቼ በብዙ ወንድሞቼ ጸሎት ነው ይሄን አምናለሁ በብዙ አባቶቼ ጸሎት ነው እግዚአብሔር ሰው ይሰጣቸዋል እግዚአብሔር ሰው ይስጠን እና ለቅዱስ ጴጥሮስ በቤተ ክርስቲያን ምን ይደረግ ነበር ጸሎት ይደረግ ነበር እና የእግዚአብሔር መልአክ ከሰማይ ታዘዘ ሂድ ልጄን ወዳጄን በሰላም የተኛውን ቀስቅሰው ተባለ በሞት አፋፍ ላይ ቢሆንም እሱ በሰላም ነበር እና የእግዚአብሔር መልአክ መጥቶ ጎኑን ደቃውና ጴጥሮስ ተነሳለው ተነሳ ወዲያው ሲነሳ መቼም እግዚአብሔር ሲያዝ እንኳን ሰው ሰንሰለቱም ይታዘዛል አይደል ብረቱ ልኮ ነው የሚታዘዘው ኑሮ ይታዘዘላል ስለዚህ ሰንሰለቱ ወለቀለት ከዛ ሲሄድ ብረቱ አውቆ ነው የሚለው ብታነቡት ተከፈተለት ተከፈተላቸው ልክ እንደዚህ ዘመኑ የሞል በር ተከፈተላቸው ወዲያው ውጪ ሲወጣ ጴጥሮስ ነቃና ሲባንን ውጪ ነው ያለው እግዚአብሔር መልአኩን ልኮ በእውነት አዳነኛል እና ወደ ሚጸልዩት ወደ ጓደኞቹ ወደ ሐዋርያት ዘንድ ሄደ እና በሩን ሲያንኳኳ ሮዳ የተባለችዋ ሴት መጣችና ማን ነህ አለች እኔ ጴጥሮስ ነኝ ሲላት ደንግጣ ሳትከፍትለት ተመልሳ ሄደች እና በጸሎት ላይ ላሉት አረ ጴጥሮስ መጥቷል አለች አንዳንዴ ብንጸልይም አንዳንዴ የጠበቅነው ሲመጣ ለመቀበል ይከብደናል አይደል ከዛ ምን አሏት ዞርበይ አንቺ ማንቀላፍተሻል እንዴ አሏት ተኝተሻል እንዴ እና የዛን ጊዜ ያው ተናገረች መተው ከፈቱለት ደንግጠዋል እና ዋናው ግን ታሪኩን ልነግራችሁ የምፈልገው ሞት ነገ እየጠበቀው እሱ ግን ምን ሆኖ ነበር ተኝቶ ነበር ለምን ጴጥሮስ ልቡን ለእግዚአብሔር መንፈስ ቅዱስ ከፍቶ ስለነበር እግዚአብሔር መንፈስ ቅዱስ በጴጥሮስ ሕይወት ውስጥ ሰላም እንዲያፈራ አድርጎ ነበር ከሁኔታዎች በላይ የሆነ ሰላም ከአይምሮ በላይ የሆነ ሰላም ነበር ሰላምን ከሌላ ቦታ አትፈልጉት ሰላምን ሌላውን ሰው በመቃወም ሌላውን ሰው በማጥቃት ሰላም አታገኙ የሌላውን ሰው ሕይወት በማደፍረስ የሌላውን እህታችሁን ስም በመስበር ሰላም አታገኙ የሌላውን ወንድማችሁን ስም በማጉደፍ ሰላም አታገኙ ሰላምን ምናገኘው ከአባታችን ነው ከሰላም አምላክ ነው ምናገኘው ስለዚህ ልባችንን እንክፈት ያኔ በሰላም እንተኛለን የሚያስፈራ ነገር ነገ እንኳን ቢኖር ለምን እግዚአብሔር ያሳልፈናል ብለን ስለምናስብ
لمن اغزيابير يارام مدنال بلن سلمناس يمي چرشاو لنناكروم فلقو اغزيابير يمي ستن سلام عالم اندم مي ستن سلام عيدل اغزيابير يمي ستن سلام عالم اندم مي ستن سلام عدلم سلامن اتولا چوالو سلامين ستا چوالو جيتا يالنو نوم ترو مدم دميانو يالنو سلامن اتولا چوالو سلامين ستا چوالو እኔ የምሰጣችሁ ዓለም እንደሚሰጥ አይደለም ልባችሁ አይታወክ አይፍራም ሰላሜን እሰጣችኋለሁ ሰላሜን እተውላችኋለሁ እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ ሰላም አይደለም ስለዚህ እነዚህ ማለት እነዚህ ሶስቱን ካያችሁ ሌላው ሁሉ በጎነት ቸርነት ትዕግስት ራስን መግዛት እነዚህ ሁሉ ከዚያ በኋላ ነው የሚመጡት ፍቅር በውስጣችን ካለ ደስታ በውስጣችን ካለ ሰላም በውስጣችን ካለ ሌላው ሁሉ እግዚአብሔር እንድናፈራው ያደርገናል በእውነት እግዚአብሔር አምላክ በሕይወታችን ዘመን ይሄንን እንድናፈራ እንዲረዳን ያምላካችን ቅዱስ ፈቃድ ይሆነልን ነገር ግን አንድ ነገር ልንገራችሁ ፍሬ ነው ስለዚህ ትግስት ሊኖረን ይገባል አንዳንዴ ማለት ፍሬ ጊዜ ይጠይቃል ተግባብተናል ማለት ጊዜ ይጠይቃል ፍሬ ስለሆነ ቀስ ያለ ነው ህይወታችንን የሚወርሰው ለእግዚአብሔር ኑሯችሁን ክፈቱለት ብራችሁን ክፈቱለት ከዛ በኋላ ፍሬንድ ያፈራ ልባችሁ ለስላሳ ይሁን እና ለእግዚአብሔር ስጡት ቀስ በቀስ ያንን ፍሬ በህይወታችን እናየዋለን በአንድ ጀንበር ያንን ፍሬ ለማየት ስትሞክሩ እንደ አሜሪካ ሀገር ፍሬ ነው የሚሆነው ኬሚካል ብቻ ነው የሚሆነው ጊዜውን ጠብቆ ያ ሰላም ቤታችንን ይሙላ ለምንድነው ባሌ ለምንድነው በአንድ ጀንበር ያልተቀየረው አትበሉ ሚስቴ ለምንድነው ያልተቀየረችው አትበሉ ልጆቼ ለምንድነው እኔ እንደምላቸው የማይሆኑት አትበሉ ጓደኛዬ ለምንድነው እንደዛ የማይሆነው አትበሉ ነገር ግን ለእግዚአብሔር ስጡት እግዚአብሔር ይስራን እግዚአብሔር ያስውበን እግዚአብሔር ያበጃጀን በእውነት በዚህ ሰዓት በዚህ የጾም ጊዜ ለእግዚአብሔር ለአምላካችን ሁለንተናችንን እናቀርብ እግዚአብሔርን እንድንበለው ጌታ ሆይ የፍቅር ሰው አርገኝ የደስታ ሰው አርገኝ ልቤን በደስታ ሙላው ልቤን በእፎይታ ሙላው ልቤን በሰላምህ ሙላው እንበለው ይሄንን እንዲያደርግልን ነው እግዚአብሔርን ልንለምነው የሚገባን በእነዚህ 3 ቀናት ለኡል እግዚአብሔር አምላካችን የኔንም ኃጢያትና በደል ሳይያይ ሳይመለከት የናንተንም የተለያየ ድካም ሳይመለከት ድካማችንን ሁሉ ሸፍኖልን ቃሉን ለኛ ስለሰጠን ስላስተማረን ስላጽናናን ስለመከረን ያባቶቻችን አምላክ አምላከ ቅዱሳን አምላከ አበው ከዘላለም እስከ ዘላለም ክብር ምስጋና ለተቀደሰ ስሙ ይሁን እግዚአብሔር ይባርካችሁ ስለሰማችሁ እግዚአብሔር ይባርካችሁ እግዚአብሔር ከእናንተ ጋር ይሁን እግዚአብሔር ከሁላችሁ ጋር ይሁን አሜን ቅዱስ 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 አሸናፊ እግዚአብሔር በሰማይ የሚኖር